ስሜ አብርሃም ዳኘው ይባላል። የመጣሁት ከአማራ ክልል ዞኔ ማከለው ጎንደር ተስምንተኛ ክፍል ተማሪ እድሜ 16 ነው። የወደት ድርኔ የገባው አመጋቢ ሰባት ሰለጠንኩትም ቆሌ ማሰልጠኛ ነው። 3 ወር ሙሉ ነው የሰለጠነው። እዛ ማሰልጠኛ እንደገባን ጠፉን። እሱ እኔ ተያዝኩ ሎከር። እዛ ሰልጠኛ የጨረስኩ መጡ ወደዚህ። ያው አሁን ተማርኪ ያለ እና ስታፍ ያለ ውጊያ ነበር። እዛ ሁሉም ሲሸሽ እኔ ቆንኩኝ። እጄን ሰጠሁ። ምንም አላረጉኝ። ብዙ ሰው ተሰውቷል። ቁስሎም ያልወጣለ ሙቶ ተቀበራለ። እኔ እጅ ሰጠሁ፣ አልገደሉም። ደደቢት ወራ አንተስኩ። በጣም አስከፊ ነው የውትድርና። ሌላ ሰው እንዳይገባ ስለዚህ ለእናት ምን መልዕክት ትሳልፋለ? ያው እኔ ደህና ነኝ፣ ጤና ነኝ። ያው እናቴም ናፍቃኛለች፣ የሰፈር ጓደኞችም ሁሉም ነገር ናፍቆን፣ ሁሎቹም እኔ ናፈቁ። ሰፈር ወደ ሀገር መሄድ ፈልጋለሁ። ታዲያ አሁን እኮ በትግራይ መከላከያ ሰራዊት ውስጥ ነው ያለው እና ይሄ ነገር እንዴት ነው ታዲያ? አንተ እንደጠበቅከው ሆኗል ወይስ እንዴት ነው? ኧረ ምንም አላደረጉኝም። እኔ እንደተነገርኩት አይደለም። እንደያዙ ለሚገሉ ምናምን እስካሁን የነካኝ ሰው የለም አለው። እስካሁን 8 ቀን ምናምን ደህና ነኝ። እስካሁን እንደኔ ያላችሁ ልጆች እንዳትገቡ በዚህ በአጋጣሚ ለመናገር እፈልጋለሁ። አትግቡ ነው የምላችሁ። ሌላ ምናምን የምላችሁ ነገር የለም።